አመሰግናለሁ ሸዋዬ። ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። ርዕሶቹን በማስቀደም የለቱን የዓለም ዋና ዋና ዜና እነሆ። ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ ላይ በኪንሻሳ የጀመሩት ውይይት ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ከማድረጓ በፊት ከስምምነት ለመድረስ የመጨረሻ እድል ሊሆን እንደሚችል ግብጽ አስታወቀች። ዛሬ ሰኞ እንደሚጠናቀቅ በተነገረለት ውይይቱ ሶስቱ አገራት በእድሉ ተጠቅመው ከመጪው ክረምት በፊት ከአንዳች ስምምነት እንዲደርሱ ፍላጎታቸው መሆኑን የግብጽ የውጭ ጉዳይ ሚኒስትር መግለጫን ጠቅሶ ሮይተርስ የዜና ወኪል ዘግቧል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ታጣቂዎች ባደረሱት ጥቃት 12 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የዞኑ አስተዳደር የሟቾቹን ቁጥር ወደ 8 ዝቅ በማድረግ ጥቃት መፈጸሙን አረጋግጧል። በምስራቃዊ ኢንዶኔዥያ በደረሰ የጎርፍና የመሬት መንሸራተት አደጋ ከ100 በላይ ሰዎች ሞቱ። በርካቶች ደግሞ የደረሱበት አልታወቀም። ዩክሬንና ብሪታንያ በፊታችን የጎርጎሮሳዊው የበጋ ወቅት የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ ወታደሮችን የሚያሳትፍ የጋራ ወታደራዊ ልምምድ ሊያደርጉ መሆኑን የዩክሬን ወታደራዊ ባለሥልጣናት አስታወቁ። ሩሲያ በበኩሏ የኔቶ ወታደሮች በዩክሬን መስፈር በሩሲያና ዩክሬን የድንበር አካባቢዎች አለመረጋጋትን እንደሚፈጥር ስጋቷን ትገልጻለች። ዜናውን በዝርዝር ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ ላይ በኪንሻሳ የጀመሩት ውይይት ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ከማድረጓ በፊት ከስምምነት ለመድረስ የመጨረሻ እድል ሊሆን እንደሚችል ግብጽ አስታወቀች። ዛሬ ሰኞ እንደሚጠናቀቅ በተነገረለት ውይይቱም ሶስቱ ሀገራት በእድሉ ተጠቅመው ከመጪው የክረምት ወቅት በፊት ከአንዳች ስምምነት እንዲደርሱ ፍላጎታቸው መሆኑን የግብጽ የውጭ ጉዳይ ሚኒስቴር መግለጫን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ሶስቱን ሀገራት የማደራደር ኃላፊነቱን የተረከቡት የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንትና የወቅቱ የአፍሪቃ ህብረት ሊቀመንበር ፊሌክስ ሺሴኬዲ ሀገራቱ አንድ አሊያም በርካታ የተስፋ በሮችን ይከፍቱ ዘንድ አዲስ ጅማሬ እንዲያሳዩ እጋብዛለሁ ብለዋል። በእሁዱ ውይይት ስለተነሱ ሀሳቦችም ሆነ ስለተደረሰ ስምምነት ዘገባው ያለው ነገር የለም። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ባለፈው ሳምንት የግብፅ የውሃ ድርሻ ከተነካ በቀጠናው አለመረጋጋት ሊያስከትል ይችላል ብለው ነበር። ምንም እንኳ ግብፅና ሱዳን ሁለተኛው ዙር የውሃ ሙሌት እንዲራዘም ቢፈልጉም ኢትዮጵያ ሁለተኛውን ዙር የግድብ ውሃ ሙሌት የፊታችን የክረምት ወራት የመሙላት እቅድ እንዳላት ቀደም ብላ አስታውቃለች። ሶስቱን ሀገራት ያለ ስምምነት 10 ዓመታትን ያሻገረው የታላቁ የህዳሴ ግድብ ድርድር የኪንሻሳ ውይይት አዲስ ነገር ይዞ ይመጣ ይሆን በሚል ውጤቱ እየተጠበቀ ነው። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ታጣቂዎች ባደረሱት ጥቃት 12 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። የዞኑ አስተዳደር የሟቾቹን ቁጥር ወደ 8 ዝቅ በማድረግ ጥቃት መፈጸሙን ግን አረጋግጧል። በዞኑ የደንጎሮ እና ቢላ ወረዳዎች በደረሰ ዘርን መሰረት ያደረገ ነው በተባለለት ጥቃት ሕይወታቸውን ካጡት በተጨማሪ የአካል ጉዳት የደረሰባቸውና የተፈናቀሉ ሰዎች እንዳሉ ነዋሪዎቹ ለዶች ቬሌ ገልጸዋል። ከቤተ ክርስቲያን 6 ሞቱ። እንደገና የሆነች ከተማ አለች ዋንጭ የምትባል፣ እዚያ ላይ 6 ሞቱ። 12 ህጻናቶች 3 አመትም የ4 አመትም አሉ። እንደገና ደግሞ አንድ ደግሞ 2 ልጅ ይዛ አድራሻዋ ጠፋን። አንዱ ሊያንድ 12 ምናምን የሚሆን ኮንበዴ ልጅም ጠፋን። ይዘዋቸው ማርከው ይዘዋቸው ደሁ እኛ ጫካ ነው ያለ ነው። ጥቃቱ ኦነግ ሸኔ የተባለው ታጣቂ ኃይል መፈጸሙን የሆሮ ጉድሩ ወለጋ ዞን አስተዳዳሪ አቶ በቀለ ደቻሳ ተናግረዋል። በጥቃቱ ከህብረተሰቡ፣ ከመንግስት የጸጥታ ኃይሎችና ከታጣቂ ቡድኑ በድምሩ 8 ሰዎች መገደላቸውን አቶ በቀለ ገልጸዋል። ትናንት ሚሊሻዎች ወደ 15 ሚሊሻ መሆኑ እዛ ተደራጅተው ያሉት ላይ ቱስክ ከፍታ ወደ 3 ሚሊሻ እና ከህብረተሰቡ ደግሞ ወደ 3 ሰዎች መታ ገድላለች። እነሱም 2 የኦነግ ሸኔን ገድለዋል። ጥቃቱ በደረሰበት ወቅት ስለደረሰ የአካልና የንብረት ጉዳት የዞኑ አስተዳዳሪ በዝርዝር ያሉት ነገር እንደሌለ የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። ጥቃቱን በፈጸመው የታጣቂ ቡድኑ ላይ መንግስት እርምጃ እየወሰደ መሆኑን ግን አስተዳዳሪው ገልጸዋል። የኢትዮጵያ ብሮድካስት ባለስልጣን አዲስ ዋና ዳይሬክተርና ምክትል ዋና ዳይሬክተሮች ተሾሙለት።
መሐመድ ኢድሪስ መሐመድ አዲሱ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት ዛሬ አስታውቋል። መሐመድ ኢድሪስ መሐመድ በቅርቡ ከባለስልጣን መስሪያ ቤቱ ካላፊነት የተነሱትን ዶክተር ጌታቸው ድንቁን ተክተው ይሰራሉ። በተጨማሪም ዮናታን ተስፋይ ረጋሳና ግዛው ተስፋይ በተመሳሳይ የባለስልጣኑ ምክትል ዋና ዳይሬክተር ሆነው በጠቅላይ ሚኒስትሩ ተሹመዋል። የብሮድካስት ባለስልጣን ምክትል ዋና ዳይሬክተር የነበሩት አቶ ወንደሰን አንዷለም በቅርቡ ካላፊነት መነሳታቸው ተዘግቦ ነበር። ትናንት እሁድ ወደ ዛምቢያ መዲና ሉሳካ ሲጓዝ የነበረ የኢትዮጵያ አየር መንገድ ቃጫኝ አውሮፕላን በግንባታ ላይ ባለ አውሮፕላን ማረፊያ በስህተት ማረፉን የአካባቢው ባለስልጣናት አስታወቁም። በሰሜናዊ ዛምቢያ በሚትገኘው ኮፐር ቤልት ከተሰኘች ከተማ 15 ኪሎ ሜትሮች ርቆ በሚገኘውና ገና በግንባታ ላይ ያለው የሲሞን ሙዋንሳ ካፖፔ ዓለም አቀፍ አውሮፕላን ማረፊያ በድንገትና በስህተት ባረፈው አውሮፕላኑ ላይ ለጊዜው ጉዳት አለመድረሱ ተነግሯል። ነገር ግን አጠቃላይ ሁኔታው ምርመራው ሲጠናቀቅ የሚታወቅ መሆኑን የአገሪቱ የትራንስፖርት ሚኒስቴር ገልጿል። በወቅቱ አውሮፕላኑ ለማረፍ ሲቃረብ አብራሪው ከተቆጣጣሪዎች ጋር ለመገናኘት መሞከሩን የፈረንሳይ ዜና ምንጭ ዘግቧል። በወቅቱም ከተቆጣጣሪዎች እይታ ውጭ መሆኑ የተነገረው አብራሪው በራሱ የእይታ ጥረት አውሮፕላኑን ማሳረፉን የሀገሪቱ የትራንስፖርት ሚኒስቴር ቃል አቀባይ ሚሼክ ሉንጉ ተናግረዋል። ከቆይታ በኋላ አውሮፕላኑ ቀደም ሲል ይጓዝ ወደ ነበረበት መዳረሻው መብረሩም ተነግሯል። የኢትዮጵያ አየር መንገድ በጉዳዩ ላይ የሰጠው አስተያየት እንደሌለ ነው ዘገባው ያመለከተው። አየር መንገዱ በኮሮና ወረርሽኝ ወቅት በተለይም በጭነት ማጓጓዣ የገንዘብ አቅም በመፍጠር በአፍሪካ ብርቱ አየር መንገድ ሆኖ መቀጠል የሚያስችለውን አቅም ማዳበሩን ዘገባው አመልክቷል። ይህ ዶች ቬለ ነው። በምስራቃዊ ኢንዶኔዥያ በደረሰ የጎርፍና የመሬት መንሸራተት አደጋ ከ100 በላይ ሰዎች ሲሞቱ በርካቶች ደግሞ የደረሱበት አለመታወቁን የአካባቢው ባለስልጣናት ዛሬ አስታወቁም። በምስራቃዊ ኢንዶኔዥያ የኑሳ ቴንጋራ ምስራቃዊ ክፍል በሚገኘው የቴዎቶሎ ተራራ ላይ የተከሰተ ከባድ እሳተ ገሞራ ብርቱ ጎርፍ ያስከተለ ዝናብ እንዲጥል ምክንያት መሆኑ ተነግሯል። አንዶራ በተሰኘች ደሴት በደረሰው የጎርፍ አደጋ 73 ሰዎች ሕይወታቸውን ማጣታቸው ሲነገር፣ በምስራቃዊ ኑሳ ትናንት እሁድ በደረሰው ተመሳሳይ አደጋ ደግሞ 20 ሰዎች ሕይወታቸውን አጥተዋል። ሌሎች ከ60 የሚልቁቱ ደግሞ የደረሱበት አልታወቀም ተብሏል። በአደጋው 14 መንደሮች መንገድ ተዘግቶባቸው ከተቀረው ዓለም መነጠላቸውም ተገልጿል። አደጋው ከደረሰባቸው መንደሮች መረጃዎች ተሰባስበው ሲያበቁ የሟቾች ቁጥር ከዚህም ሊያሻቅብ እንደሚችል የጀርመን ዜና ምንጭ ዲፒኤ ዘግቧል። አደጋው በደረሰባቸው ደሴቶች መዳረሻ አካባቢዎች ብርቱ የባህር ወጀብ በመኖሩ እርዳታ ለማድረስ ሁኔታዎችን አስቸጋሪ ማድረጉን የሀገሪቱ ብሔራዊ አደጋ አስተዳደር አስታውቋል። በአደጋው ከ100 በላይ መኖሪያ ቤቶች ፈርሰዋል። 3 ድልድዮችም ከአገልግሎት ውጪ መሆናቸውን ዘገባው አመልክቷል። ዩክሬንና ብሪታንያ በፊታችን የጎርጎርሲኑ የበጋ ወቅት የሰሜን አትላንቲክ የጋራ ቃል ኪዳን ድርጅት ኔቶ ወታደሮችን የሚያሳትፍ የጋራ ወታደራዊ ልምምድ ሊያደርጉ መሆኑን የዩክሬን ወታደራዊ ባለስልጣናት አስታወቁም። ሩሲያ በበኩሏ የኔቶ ወታደሮች በዩክሬን መስፈር በሩሲያና ዩክሬን የድንበር አካባቢዎች አለመረጋጋትን እንደሚፈጥር ስጋቷን ትገልጻለች። ደህንነቷን ለማስጠበቅም ጠንከር ያለ እርምጃ ለመውሰድ እንደምትገደድ አስጠንቅቃለች። በወታደራዊ ልምምዱ ላይ 5 የኔቶ አባል አገራት 1,000 ወታደራዊ አባላት ይሳተፉበታል ተብሏል። ሩሲያ በምስራቃዊ ዩክሬን አቅራቢያ የምታደርገው ግዙፍ ወታደራዊ እንቅስቃሴ እንደሚያሳስበው ኔቶ ባለፈው ሐሙስ አስታውቆ ነበር። ኔቶ ማሳሰቢያውን የሰጠው ሞስኮ በዩክሬን የዳንቦስ ግዛት ውጥረት የተሞላው ግጭት ዩክሬንን ሊያፈርሳት ይችላል ስትል ማስጠንቀቂያ ከሰጠች በኋላ ነው። ዩክሬን በበኩሏ መጠነ ሰፊ ነው የተባለለትን ወታደራዊ ልምምዱ ዩክሬን ከናቶ ኃይሎች ጋር ያላትን ህብረት እንደሚያጠናክርላት ገልጻለች። የዩክሬን ወታደሮች በሩሲያ እንደሚደገፉ ከሚነገርላቸው የምስራቅ ዶንባስ ግዛት ተገንጣዮች ጋር ከጎርጎርሳውያኑ 2014 ጀምሮ ባካሄዱት ፍልሚያ 14,000 ያህል ሰዎች መገደላቸውን ሮይተርስ የዜና ወኪል ዘግቧል። ይህ ዶች ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን አንድ አፍታ ላስታውሳችሁም። ኢትዮጵያ፣ ግብፅና ሱዳን በታላቁ የህዳሴ ግድብ ላይ በኪንሻሳ የጀመሩት ውይይት ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ከማድረጓ በፊት ከስምምነት ለመድረስ የመጨረሻ ዕድል ሊሆን እንደሚችል ግብፅ አስታወቀች። በሆሮ ጉድሩ
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ታጣቂዎች ባደረሱት ጥቃት 12 ሰዎች መገደላቸውን ያካባቢው ነዋሪዎች ተናገሩ። የዞኑ አስተዳደር የሟቾቹን ቁጥር ወደ 8 ዝቅ በማድረግ ጥቃት መፈጸሙን አረጋግጧል። በምስራቃዊ ኢንዶኔዥያ በደረሰ የጎርፍና የመሬት መንሸራተት አደጋ ከ100 በላይ ሰዎች ሞቱ፣ በርካቶች ደግሞ የደረሱበት አልታወቀም። ዩክሬንና ብሪታንያ በፊታችን የጎርጎርሲዮን የበጋ ወቅት የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት ኔቶ ወታደሮችን የሚያሳትፍ የጋራ ወታደራዊ ልምምድ ሊያደርጉ መሆኑን የዩክሬን ወታደራዊ ባለስልጣናት አስታወቁ። ዜናው በዚሁ አበቃ።